يا سومنتم كومب لا تهاتيات نو أرنو أسوس نو كتفت نو تاكي عدشين أرنو أفر ببل أرنو وي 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 بوهن جن دم يستني قاتشو كنتو قلت أفر قارن يسا أفر كون ديت بيجينا ما يواتن دي وي زاليا قورمزو زاليا مبروكو زاليا مبروكو زاليا مبروكو زاليا مبروكو زاليا مبروكو بغن زال دولي اندت ولا دوكو لما سباتو سايد تاتو قالي يا مرون هل وا مرون هل مرفونا عن موت من وين يالله من وين وعلى إنه من وين هلا إنه يسأل لي جسر وتن كسر ولا نقر ما أنت المعرف من المعرف من اليوم وا هاي من ما تقدر تقدر أنت ما تعلق مني هاو كان يالله كذا هاو كان يالله أبو كل حتى يا سون امنت مبلغ مالت سون اججلو من مالت نقول تاقلنا اه هنا وفوك من جراي قوامقا اسرتين ما طالقا قال اجل قطفات نقول تاقلنا قطفات نقول انا انت نو تساعات مچم ستت سو تساعات تساعات انا ني قالو دولا دي متازو ارا ارني شيطان اسسوتي فنان جو من قلت عليه ما فعلك من غير من عملت نغادي ولا تال حسدر لي قال كنت بك حاجج له اندارك اوقال القصو متو نغرني بزي سبات قن است ايهنن يبغواغا منن بلا يندكموا يهن مون شت كالكفل ورد كراس ارا اني عم يالدي عند انطر حق يسو ادلني هاي ملكتني مسو يغبني انت انت يبرس ادلني يقول لي حسو اكو اي عندها حقناتين ندير عندها قلبتاتين ندير بلاد او قالت انقلالين يطيو يدلتا كفال ها يا سانسات دمو يتاي بمالدا غنا دنبر سايوتا ارا جامطتا يمطو يقوم يا متبال بوغو وغو ننتن ابا ورا مقومو سيسرر نو بلا ساعت نغرين هي نو ساعت لين اسردا تو سامطتا في لا سكتبي نو እኔም ያውቁኩና አባቴ አምላክ ይጥራሳት ምን ሳውቁ ምን ሳውቁ እንዴ ጉልን ያረጉኝ እኔ እንበለከተኝ በዚህ ሰባት ቀን ውስጥ ግን የነም ክፍያ ባከፍለኝ ውርድ ከራሲ እና እገላግልሃለሁ እሺ እሺ ማለት ከዚህ እሺ ማፋለቀ እንደው ይሁልህ የቤተሰብናት የቤተሰብናት ብሎ አሁን ሰንት ሰባት ምን አውቅልዎታለሁ በነግያ ሞት በቃ እንደፈለገ ያርጉት በቃ አይ መልከተኝ ሀውር ስናታ አይዋ የሰራት ልጆች ሁር ስናታ አውቂ የለ ምን እና ባደራነት ነው ተቀመጥ የተባልኩ እኮ ነኝ እንጂ የሶባ ሀያውን ምን እኔንስ ከእናቴ ቤት ሲያመጡኝ አጊ ያለኝ ብሎ አይደል እንዴ ዛሬ ደግሞ የሰባት ሆነ መተዳደሪያ ይዛሁን ይወስዳው ምን አገባኝ እኔ ምን አገባኝ ነው አዎ በቃ መሳቂያ መሳለቂያ አረጉኝ እኔስ ወጥቼም ሰውንም ማለት እኔ ሳለው ምን መሳለቂያ መሳቂያ ሆንኩኝ ና ልወስዳት ነው እስቲ ለምኗቸው ምን አውቄ
አንዚ ዝርጥጥ ይደን ደስ ይፍጥረት ነው ወይ እንዴ ያለውን ምን አንተ አንተ ምን ያደርጋል አንተ ነው እንጂ ዋላ ጉዳይን ፈታተም እየስመጣለም እሺ እዚች ሸጧ ባሻገር እዚች እንዴች በዛ በኩል እየተሻገሩ እንደው ዝም ብሎ ከየት መጣም ማለት ነው የሰማይ ስባሪን ያክል ሰውዬ መጥቷል እንደፍለፍት ላይ ዱበል አንተ ጋር ጎበዝ ያለሽ ያንቲ ያለ ከየት ወረደ ብዬ ቀጥ ብዬ ያየው እንዳለ እንደው እንደንተን ገለመጠኝ አልኩ ከዛ መች ምን አንተ እንደም ታውቀኛል አቆራላለሁ እኮ ይሄንን ጠገራ አጠጣሽ ብራ አወጣውልና ወገው ወገው ዝጋ ወገው ዝጋ ኩታራ ሁላ እግሪናንስ ተትቀደዳል አይደል ዘብ ደምርት መልስልኝ ነው ረገደፋው ይስካሉ ቦታ ለቀኝ መስል ይስካሉ ኖ ኖ በዚህ ወጣላንት እንተኝ ይስካሉ ቦታራ ጉብለ ማየው ከተል እንዴው ደሳልከኝ ወይ ትውልድ ደሳልከኝ እንዴው ማማከለ ነገር ነበርኝ እከፍላለሁ ከራዲያ ቶ ቶ የባሳ አታምጣሩ ቶ አልኩኩ አንተ ምን ብደፍረይ ነው ቶ አልኩኩ ቶ አልኩ ይቅር አረክ አረክ ገደፋው አረጋደፋው ይቅር እኮ አልኩ በቃ ሳይደና ሰው መስለኝ ቶ ይቅር ምን ደና ሰው አረክ ገደፋው ቶ ቶ ካለ ካንተ ይቅር ቶ ይቅር እኮ አልኩ ቶ በቃ ቶ ማለት ይቅር አረክ ወይ መደፋፈር ይለ አንተን እንኳን ልበረም ምን የሰው ልክ አውቀማል ታገኛለህ አረ ቶ ምን ለምን ሳይደ ሳይን ዲዱ ለላው ሳይክ አረ ታገደው እንዴ ምን ነው ሰውዬ ክፉ ጎረቤት ረክ ዘመን አንተ አብራችሁ በልታችሁ አብላችሁ ጠጥታችሁ አዎ በልተን አለ እንጂ ጉድ ያደረገኝውል አንተ ነበር መዘረፍ እንጂ ተው ተው ቃል ኮበቃኩ ተው ቃል ወንድምህ ተው አቆ ይቅር ተው አልኩ እኮ ነው አብራችሁ ወልታችሁ ጠጥታችሁ ቀንደሙን ባለትረኝ ተው ተው ይቅር እኮ አልኩ እንደው አሰፋ አንተ ተው አፈርሶ እንደው ኩታ ስለሰጠንሰል ኩታ አራውላ መትና በበይሳብ እስኪ አረክ ምኑን አመጡብኝ እንዲወስ የዘንድሮ ሰው ምለም ልመና በችገዋል በከንካናው ከመመራረው በከንካናው የአያጅና ተከታዩ ሰው ምነ ወዴት እንድብለሽ ነው አሁንማ ምን ጋር ወጣ አይደለምን በቃኝ በቃኝ ምነ እኔ አረ በቃኝ ምኑ በቃኝ ጋንደኛውን ማላገጭ አርገውኝ እኔ ልሙት እኔ ምን ብዬ ማላገጭ አርገው በቃኛውን እንዲው የሰውን አይነስ እንዴት ብዬ ነው የጎረቤቱን አይነስ እንዴት ብዬ ነው ማየው መሳቂያ መሳለቂያ ልሁን በተከበርኩበት አንቱ ተብዬ ነው አንቺ ተብዬ ልውጣ ምን ወጣ ይሳቅ ፍርስ ይበል ይተክተክ ተንባራው ሲበል ታውይ ልቡ ሲፈርስ ይታውይ እንዴ አይነካኩኝ ታውይ እንዴው ሌላው ቀርቶ አይ ጌት የኔ ናት ብለው ጀንጅኖ ሲያበቁ ዛሬ 7 ሆነች እንዴውም 8ኛው ይዟት ሄደ እየሳ አባቶ ያለመነው ልጅ ወሰደ ልጅ አይ ወርሽናት እንትን የዛኔማ ለጋብቻው ይሄ ነው ለጋብቻው የዛን ጊዜማ 4 ግራሌ ብሎ አባቴና እንትን ሲሉት ደጥጭራሽ ባለመሽ ዳኑ ምናን ብሎ ትንሽ ገፋት አልኩ ኋላ ወደ ሰርጉ ጠጋ ሲል አሐጋ ሆነ ሳይስ ማይስ ማታላ መጣ ግድ የለም በአሐጋ ተሰጥቶ መኪና ማገዛ የለም ቢየለም አሁንም ቢሆን ገዛለሁ አይ እንትና የሞተልሻሉ አደጅ አይደለም እንዴ ትመጣለች አይ ወድ ትመጣለች ለምን ልመና የገባው ምን ጠንክሬ መሰራሽውን እኔ ራሱ አያጋውኝ
تجنن يا راسي انت تجنن اجاوني تجنن سرتش امتش ديون يا الموت انا عينك هو يرقفنا عينك منين ود بك ايوكاش انت من دمنا ناتي قاهجه أنا يا سيدي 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 يا نعم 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 بجنب الله نجد يوم انتم فدي كفلا نعين انه وندم بوندم من نسال هلا نعين انه انديتنا وندم بوندم من اجتنا من مكاكاني على هنو هون جدي في ويشنو وين بين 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 يبالفو دور مالك توي توي سيكب يقرب ها توي يقرب تو انا ندنككم انكم هاي يقرب هون بلاكن تونا سايالو يا راسي ندو شكر يلم مالكو شكر يلم يا راسي سايالو تشي تشنيا وانو سلاسو اندا تاسب انت نايتيم تو زيو غا بتشاسب جيل ما بي يا طرن طر طر هذا مش انا بعده يتلاش يتوي انا بعده يتلاش هو دبش انديوم عدلم انديوم بجلم انديوم من تاغني بقاني كارسو سي جغنا كارسو نملو لمندنو كسيه ياله هود وسط دغلت طيت خلاص كسيه كود زرقف ستلي كمبارو اش يدفعل لمن بزي كرسان نفس هذا فاهم لو ميتايكي سو قال كسيه ويقول ناتن تدرسونو
ወይ ደግሞ ሽርባ የጠፋ ልክ ነህ እሱንም ቢሆን ከርሱ እታባ እሰይ ለምን እነዚህን ከርሳሞች ብሎ የሚጠይቀኝ ሰው ካለ እሱንም ቢሆን ከርሱ በአጠቃላይ የሚጠይቀኝ ሰው ካለ ማህበረሰቡ ጠጣ ይውቃ ይጠብቀ ደዚ ደዚ ድንጌ አና ሰንብዬ ጉሮሮል በዚህ ተረግጨ አናዘዛል ይጌ ተበልቶ አይቀር ጉላውንም ጥፊውንም እርግጫውንም ፉከራውንም እንችለዋለን ግድ የለ እየተነጋገርን ቢሆን ግን ጥሩ ነበር ደዳይ አፈሰደ አውግየን ድንገት ለማብረቁ ደምናችሁ ያኑ አልቆይ ይስጥሉዋ በዚህ ሰላም ነው ጌታ አለን ደምና መስገን አለን ብቻን ከያዝኩት ስለመጣልኝ ደና ብቻ አሁን ባስ እንዴ ያው ቀኔም ጎደል ሆኖ እሱስ እንዴ ነው ሰሞኑን እንዴ እንዴ ነው አይዞህ የሁሉም ነው ያንተ ብቻ አይደለም አይ የውሉም ነው የውሉም አንተ ብቻ አይደለም ተናደድኩልህ ምን ነው ክርስቲያን ሳይንስ አንድርብ አንድርብ ይጣላል ዝም ብሎ ድንጋይ ጣሉብኝ ማን ምን አውቂ ምን ነው ምን አጠፋህ ብሎ አረ እንጃ እኔ እንደው የሰማይ መላእክቱን የምድር አጋንንትን ይፈትነኝ አለውቃ ብቻ ግን ፊቴ ላይ ድንጋይ ዝም ብሎ አነ መሃል አናቴ ላይ ሊወርድ ሲል ዋናው መትረፍ ነው ዋናው መትረፍ ነው እንኳን እግዚአብሔር አወጣ ክክለም ደግሞ ተረካለው ገና ተረካለው አንተ ወረ ችግር የለም የታት ባት ግዲ ይሄን ከሰጣሁት ይበቃል ይሙት ይያል አላውቅም ብራሱ ጉጄ ዋናው መትረፍ ነው ደሞ ለምቀኛ ዋናው ለላጅ ነው ያለው ማን እስተምደ ይዋከፈታች ነው ምን አለ ደሞሷ እንዴ የቤት ጓዳ ይነገር ምስት እነቱም አንተስ ጎዶ ነው ነው ሁሉ ነገር አይደለ የተበሳጨ ሰው የነደደ ይኖራል ነው ያለ ሰካራም እኔ ቤት ጥሩ ባሲነፋ አብር ይቀብራል
فلسو ثلاثتوا لا يا ريكو نو انتو نو فوكتنا الكفل
ታረቁን አበል በል አራ ታው አገኘ አገኘ መጣኝ ብቻዬን አይደል እንትንምል ጌጡ በል ወፍጀርስትል ችግር የለም እና ችግር የለም በል ስለረዳኝ ጌታ አ በል ነው ችግር የለም በል እንዳትጨነቀ ለምን ነገር እንዳትጨነቀ በል ቀስ ታው አደና ነኝ ደና ነኝ አሁን አስተውቃለሁ ተቀምጥ የስነሳ ነው እንጂ ትንሽ ንፋስና ካሪ ሲያርግ ይለቃል በል ወደፊት ይያርክ በል በል ደና ነኝ በል አይ ቻው ናይስቲ ይምጡ እስቲ ሃ ይምጡ ይምጡ ነው ነው ማይ አው ዘላኔ ነፋሳው ነው ይራክ ይወገኔ አው ማሻሽ በሰው ሀገር ስደት እንደምን አሽዋሽ ቤት ተዘጋ ችግር አለ ጎረቤት በኛ ሰፈር መሰራረቅ እንደረላምናለሁ እንጨቴም ተበላይ የብረት መዝጊያም ምስቴስ ረነበረሽ በሬን መዝጋት ይችላል ላድምስ ሳንቲም ነገር ስለማልጭ ነው አባው ማሻሽ ጀለደሽ ኑሮሽም ዜሮ መሐደሽም ዜሮ መጠጥሽም ዜሮ ሁሉ ነገርሽ ባጠቃላይ ዜሮ አንቺ ሳትኖሪ እንዴት ይገፋ ነው ኑሮ እና እናሳ ታዲያሳ የመሰለቅን ያዘል ንግግር አለቃ መንክር ያገኙት ኑሮ ወደ ምረት ላይ ስንት ጊዜ በሰጠሩበት ነበር አው ዘላኔ ፈሰወዝ ይላገሽ ወደኒ አው መሻሽ ሰዋቀር ኑሮ እንዴት ብለሻል ወሸ አይወሸ ፈናሽ ከፈትልኝ ብል እርም ቃሌን ወት አርገሽ ብን ብለሽ ቀፋሽ ነ የበግ ለምድ ለበሽልኝ ስልሽ እውነት የበግ ለምድ ለብሰሽ መቶ አለቃኝ አለሽ ነ ግድ የለም እኔ ወጣና ያስተዛዝበናል አላ ጎረቤት አምስት የለንም ነው ዋናው ነገር ለስርቆት መዳዳትና እንትን ሸር ነገር ነው ለማንኛውም ሸር ነገር ነው ሌላ ንግግር ይበቃል አለ እ ማን ነው መስለኝ ነው ያሰው
ለበገሩ ምን ያስደነግጣኛል ወሽ እንደው የለች ምን እየሰርቀኛል የለችም እንዴ እ የት ይላል ምን ይላል አይ የት ናታ ما شو سنة؟ እና የበደለኝና የጨቆነኝ ሰው ቢኖር መቶ አለቃ ነው እንደው በመላከ ሰይፍ ብትቃስፍልኝ ለየም ነው ከፍሳታ ማታ ጻዲያ ሳትለብስ የመጣ የትኛው መልአክ ነግና ወ ያውኩ በድፍረት ሳላውቅ በስተት የሰራው ተናጥያት ያልኩ ምጥልዮ ጥሎት አልደረሰም እንጂ ምን ለማት ለክፉ ሰጠኛ ኦ ትብሽ ሳንቱኝ ላንተ ይያ ለውሪ ነው መጀመሪያ ጥጅት መሰለኝ አሁን ግን አፋል ስጋ ሳይያገኝ ያልከ ማሽ ይተናል ያልኩ ወይኔ አረክ ሰፈርሶ መልአክ ነኝ ብሎ ነግሮ መቶ አለቃ ነው ወይ መቶ አለቃ ወይ አበግ ንጋሪ ነው የመጡብኝ አረጋጋ ሰው ነው አ ሰው ነው እንጂ ያ አይደለም የታት እግር ምልክ ይሄ ቦክስ ወይ የጥፊ ወይ ሽመል ማለት አረጋጋ ከሸም ላሽሉ ኮኝ ይሉ ያሽሉክ ኦይ ግሩ ኡ ና እንደምን ብገድል እንዲያል ማት ይታዘዝብኛል እንጂ ብር አምጣ ነው ብር ነው አምጣ ያለኝ ኢየሱስ ወደሉ ለበደር እንጂ ተሰው ከታ አመጣለሁ ኡ
በባዶ ቤት በሌላ ያገብቸው ጉር ተሰርች ነው። ለነገሩ ምን አስጨነቀኝ? አገር ምሩ ሁሉ ነጭ ለባሽ ነው እንዴት ለየብል? የተንገላቱ ኑሮ አለ መገላታት ለትም ቀንም እንደው መባዘን ለምን በናደርክ ለናደርክ አጀኩል እያስተዋልሽ ደኗል እኛኛ ባይሆን እኛኛ እናስተውል እንጂ እናንተ ማውጥ ምን በል እሺ ምን ነው ደኗል እሺ ትግር አለ አረ የለም እያስተዋል እሺ አላስተውል እጄ ነው ለሊቱ ሙሉ ሲረገጠኝ አደረ እና አይደለም ይወልህ ቀነስልኝና ልሰደው ነው ዋን ለምን እንደማይሆን ይለም ይል ቶ ቶ ቶ እንደም ቶ ቻው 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 በል ደአደራችሁ አየስ አየስ የምን አየ እንዴት ምን ተነጋግረ ምን ይዘ ነው ይል ዋ ሲጀመር መች በቤቱ ሳያ መቻለ ሲጀመር ወራ አሁን ስካሩን ተጠቅመ አጣ ያሸትክና አሁን ይልም አየርትን ነው አራ እንዴ ያለ ነገር አይደለም መቶ አለቃ ነው ማን ነው ወስዷታል ያለ ብቻ አያ የሚባል ነገር የለም በቤቱ ውስጥ ብቻ ነው እንደው የተቀመጠው ጭራሽ ተነጋግራችኋል አውርተናል አይ እንደ መላኩኝ ነው ያወሩት አለየኝ መላኩን ከሰይጣን ጉዞሮ ዞሮ ይል በዚህ ጉዳይ ስሜ ይነሳና አንተንም እሱንም ማለቃችሁ ዋ የት ጎበዝ ተነጋግረናል ለማንኛው ገንዘብን ከፍያለሁ ጉዳዩን ትጨርሳለህ ዋ አያ አምጣልከኝ አያ የለም አያ ከየት ይምጣ ነው እሺ አረን እና ትጨርሳለህ ጉዳዩን ይቻል ነገር ነው አሁን የሌለው ነው አያ አያ ኬስ ላመጣ ነው አሁን ይቻል እዚህ እንደምን ነው ሰላም ደህና ሰነበት ደህና ሰነበት ደህና እግዚአብሔር ይመስገን ደህና ሰላም ነው ደህና እግዚአብሔር ይመስገን ደህና ነው ደህና ነኝ እግዚአብሔር ይመስገን መቼም እንጨቱ አለ ብዬ ሳላመጣ ቀረው ያላለፈው ያመጣው ታመጣልኝ ኑሮ አመጣልኝ ሰነበተ እሱስ አው አመጣልኝ እሱስ እኛ አሁንም አለ እንዴ አህያይን ሰው ወስዶብኝ በዚያ ተቸግሬ አመጣልኝ እንኳን ና እንደምን ነው ደናና ያችን ይደናና ደናና እንጠይቃለን ደናና ይሄን ምሏት እንዴ ቸግሮኝ ነበር ካላስ ቸገርኩት እንዴ ትንሽ ገንዘብ ቢሰጥኝ የነበረ ልሽ እንዴ ባላሁን ሰሞን አልሰነበት ነው ና እንዳጋጣሚ ሆኖ እንደው እኔም በዚህ ተሳፍቼ አንድ ወግ ወስጄ ነበር አላ በጉ ምስጄ ቸኩላ አረደችው እኔ ገንዘብ አልከፍጄበትም ነበር ቀድሞ አሁን ገንዘቡ ይምጣ ቢባል ከየት ይምጣ ደሞ በጉም እንዳጋጣሚ ተሸጠ በግ ነበር ያሁን ይወልሽ ባለቤት መጥቶ መፋለቃን ተውቀል አውቃለሁ እሱ እንደው ዛሬ ወልደ ካላመጣህ በዚህ 7 ቀን ውስጥ ብር እንደው ታላመጣ ወደ አያየም ሽጨ ዳንት ከሳለ ሁሉ እንደው አያየም ወሰደብኝ አደረሽ መፋለቃን ተከለብክ ተከነብኝ አይ በግድ ጥፋቴ ነው ግን እንደው እንዲያሁኑ አሁን እኮ የምጠይቀው ሳጣ እንደው እሷን ልጠይቅ እየመጣች ነው የኖሮቹ እንደው ተሰነ መቼም ያውቁኛል አስቀርቼበትም አላውቅ አታስቀረውም እንደው ታሎ ተመልስልኛል ግን እሺ እንደው ችግር የለም አለ እኮ እንጨት አለ እንደው እንዴት አድርጌ ሽጫው ነው እንጂ ዛሬ ጊዜ እንደሚያወት እንጨት ሙዱና ታሎ ብዬ ሞላርቼ ሰጥቷታል እሺ እንዴት መልሰው ግን አረ እንደው ግድ የለም ግድ የለም እሺ እንደው ታሎ እንደው ታሎ መልሰዋል እሺ ወዲያ ብዬ አየ ተተመለሰ እንደምንም ብዬ መቼም እሺ የሰውዬ ነገር በላናል ናበች እንዴት ነው ቁሚ አይኔ ያያይ እንዴት ጨርሳል የሌላ ሰው አያነን ሰርቀው ናማዝ ነው ናበ ተመስገን ይፈጠርከኝ ይሳና የደሃ አምላክ እግዚአብሔር
أنت لا تمر نور من جسم. سو من دكتات سو من دسرة. بلا دليل كتبت في الدنيا. قديت مادة سؤال. أرى مادة سؤال. لو قديت لو. مادة سؤال. مادة سؤال. قطر هو تالي. قطر هو. إيش. قطر هو. إيش. هذا راح نقدر. إيش. إيش. متني قطر وترونه. قطر. قطر. إيش. بركة. ها. إيش. نقول مولع اللي نيم تنتبه. يمول قطر. مولع. إيش. مولع اللي تجمع تنتبه. كفلوا عليه. عندك مادة. ونقول دهونم تنتبه. كفلوا. عندك جير استل. إيش. سلامك إنه بروكين. نريد إذا ما دالك عارف. آمين. آمين. جو ثابر. يا شكرا. بقى لي ستة جنيه نودم. أراني بقى لي جنيه لو. توكين يلا متنشكر توك على لون دي شكرا إن جزيت تزويفي تس. عندو إخزير إستللي إخزير إستللي كرت مسك اللي في التركينة. يا ريوارك إيش؟ يسدد كتشبيني. كم مسجى؟ بدأين كذي يا هيم كتشرم. وين كرو؟ هذا سكان في التركينة. فرقة. عدل شوي. يا أنت تبرع في التشبيت. زين وين أنت؟ بلو شوي ما قال. شو مسجى كوبان؟ أنت من النوم من دون من من عرق قصب لا تنس قصب عزو من دون من نكر منو أي لأنت بريجة سمعت أتبقى وبد سرنيول ما نو ما نو تبي يجي تفر أي من أوكي قصب لا عزو قصب قصب لا عزو عزو من قام التوب أبني قرط وارمسي عزو أنت لني إني لأنت من الدار رجع بزونا جروش تينورو نبركو جزيو كفابن بحر شوان نجروش سكاييو عزو متى دي سفرى كاكو مت سفرين وتنش يا قديلم كان يعجنني قديل عزو ندنا نيجي ندوب زين ندوب أنا هاي يدلو سدات وسدات بقى سرعة مسكني تسرع بعد فوق عزو قا ندت سرعنا وسدات سرتك أسبلا رجابلا سيمتشك تقبل عدل عزو أنت قوم مسلي هاي يا أردي
كوتت كوتت تال عصر وثي باغري بهديش عندي عندي نبرك هنا انغدي رستي انديو ني غني قرب قرين انديو يا قرب قري نغر الله انديو نرن نرن من ها من انديو تزي بهيت سنت دبي مولا برن سنور احياو يا سبات صور سمونون يال نغرون من اها بنغرش عندي عندي انت عندي انت عند قلب تراسو ارغني اكو انديو قلل استلبي انت انت ديولي وجا من دور يطرانا شفتو تياسجد يا اياتي مت سمتا ك يا كشفتو مندير شفتو تالبت اعاك اوتتو بنكش احيو مال يتي وسدوال اناتو هاجر ملس وسوال لجو يتو مال فا ياوقوت اوقوت ممتاس مقصر ناي انسساكو فزيا كزي جمرو انغدي يزي انات لا تياتال انا اسف